ይህ አዋዜ ነው የዓለም አቀፉ ጆንጀል ፍርድ ቤት ጠቅላይ አቃቤ ሕግ ጠቅላይ ሚኒስትር ቤንያሚን ኔተንያሁና መከላከያ ሚኒስትራቸው ዮአቭ ጋላንትን ጨምሮ በእስራኤልና በሐማስ ከፍተኛ ባለስልጣኖች ላይ የስር ማዝረጃ እንዲቆረጥ እየተንቀሳቀሰ መሆኑን አስታወቀ አቃቤ ሕጎ ካሪም ካን በጦር ወንጀለኛነትና በሰው ልጆች ላይ በተፈጸመ ግፍ በሚል የክስ ማዕቀፍ ስር ታስረው እንዲቀርቡ የሚጠይቅ ማዘዣ የጠይቀባቸው የሐማስ ሰዎች በህቡ የሚገኙትን የጋዛ መሪ የሀያ ሲንዋር የድርጅቱ ወታደራዊ ክንፋዛዥ መሐመድ ደይፍ ና ተቀማጭነታቸው በኳታር የሆኑት የድርጅቱ ፖሊት ቢሮ መሪ ኢስማኤል ሐኔ ላይ ነው ካሪም የስር ማዘዣ ሊቆረጥባቸው እንደሚገባ ያሳያል ያሉትን ማስረጃ እያይዘው አቤቱታቸውን ያቀረቡት ለፍርድ ቤቱ የቅድመ የፍርድ ምርመራ ክፍል ዳኞች ነው አቃቤ ሕጉ በእስራኤል ጠቅላይ ሚኒስትር ቤንያሚን እና መከላከያ ሚኒስትራቸው የዋፍ ጋላንት ላይ ያቀረበው ውንጀላ ማስራብን እንደ መሳሪያ በመጠቀም ፍልስጤማውያን ላይ ፍጅት ፈጽመዋል ሰብአዊ እርዳታ እንዳይደርሳቸው አግደዋል ሆን ብለው ሰላማዊ ሰዎችን የጥቃት ኢላማ አድርገዋል የሚል ነው አቃቤ ሕጉ የሐማሶቹን የሀያ ሲንዋር መሐመድ ዴፍ እና ኢስማኤል ሐንየህ በኦክቶበር 7 ጥቃታቸው የፍጅት የግድያ የሰው ያስገድደው ያስገድዶ መድፈር ወሲባዊ ጥቃትና ቆምስ ቀል በማሳየት ወንጀል ከሷቸዋል ጠቅላይ ሚኒስትር ቤንያሚን ኔታንያሁ አቃቤ ሕጉን በሳቸው ላይ ያሰማውን ውንጀላ ቅሌት ሲሉ ኮንናውታል የሄጎ ከሳሽ አለው ኔታናዩም የጎ ከሳሽ ዲሞክራሲያዊት እስራኤልንና ሕዝብ ፈጅ ነፍሰ ገዳይ ሐማሶችን በኩል ሚዛን ማነጻጸሩን በመጠየፍ አወግዘዋለሁ ብለዋል በምንድፈት ነው የሐማስን ጭራቆች ሞንስተርስ የዓለማችን በእጅጉ የላቀ ግብረገባዊ የእስራኤል መከላከያል ወታደሮች ጋር ለማነጻጸር የደፈርከው ሲሉ ጠይቀዋል አቃቢ ሕጉን የአሜሪካ ፕሬዚደንት ጆ ባይደንም ዓለም አቀፉን ፍርድ ቤት ዋና ከሳሽ እርምጃን አትሬጀስ መረን የወጣ ሲሉ አውግዘዋል የአቃቢ ሕግ ምንም ይበልምን ምን አሉ ጆ ባይደን እስራኤልና አማስን ጎን ለጎን የሚያስቀምጥ ሚዛን የለም አንድም ብለዋል የእስራኤልን ደህንነት በተመለከተ ሁሌም ከእስራኤል ጋር እንቆማለን ብለዋል የአማስ ከፍተኛ ባለሥልጣን ሳሚ አቡ ዙሃሪ በበኩላቸው የዓለም አቀፉ ፍርድ ቤት በመሪዎቻቸው ላይ የስር ማዘዣ እንዲቆረጥ መጠየቁን ገዳይና ሟችን በአንድ የማየት እርምጃ ነው ሲሉ ኮንነውታል ምዕራባውያን በአቃቤ ሕጎ እርምጃ ላይ ተቃውሞ ሲያሰሙ ፈረንሳይ ለብቻዋ ትነጥላ ደግፋለች የስር ማዘዣው ከተቆረጠ ምንም እንኳ እስራኤል የዓለም አቀፉ የወንጀል ፍርድ ቤት ፈራሚ ባቶንም። የመሪዎቿን የውጭ ሀገር እንቅስቃሴ የሚገድብና ስጋት ላይ የሚጥል ይሆናል አይሲሲ ይህን ከሰው መሃል የሚያወጣና ሰብናን የሚያንኳስስ የታዳኝነት ሰለባ የሚያደርግ ማዘዣ ዘውትር ይቆርጥ የነበረው በአፍሪቃውያን አምባገንኖችና የጦር አበጋዞች ላይ ብቻ ነበረ ለምሳሌም ዋቹ የሊቢያ መሪ ሞሀመር አልጋዳፊ የዩጋንዳ የጦር አበጋዝ ጆሴፍ ኮኒ የቀድሞው የሱዳን ፕሬዚደንት ኦማር አልበሽር ነበሩ በቅርቡ ደግሞ የሩሲያው ሀያል ፕሬዚደንት ቭላዲሚር ፑቲን እዚህ የነውር ባሕረ መዝገብ ውስጥ መካተታቸው ይታወቃል የአይሲሲ ቅድመ ፍርድ ምርመራ ክፍል ሦስት ዳኞች የአቃቤ ሕጉን ክስ መርምረው በሙሉ ድምፅ ከተስማሙ የክስ ማዘዣው ይቆረጣል ማለት ነው ይሄ የሚችለው ግን ቢያንስ በሁለት ወር ጊዜ ውስጥ ነው የአይሲሲ የቅድመ ፍርድ ምርመራ ክፍል ሦስት ዳኞች በአቃቢ ሕጉ ክስ ላይ ሙሉ በሙሉ ተስማምተው የክስ ማዘዣ እንዲቆረጥ ከወሰኑም ጠቅላይ ሚኒስትር ቤንያሚን ኔታንያሁ የመጀመሪያው የዲሞክራሲያዊት ሀገር መሪ የሕግ ታዳኝ ሆነው የነውር መዝገብ ውስጥ ይገባሉ ማለት ነው ይህ አዋዜ ነው ዲስና ወቅታዊ ባንክ በመስራት ላይ የቤት ባለቤት የመሆንና ሀብት የመፍጠር ጉዞ በገንዘብ እጥረት ምክንያት ህልሞ ሆኖ እንዲያቀር የሚያግዝ አለኝ ታይ የመጣ ነው ኦቪድ ቤቶች ባንክ አክሲዮን ማኅበር ከብሔራዊ ባንክ ፍቃድ በማግኘት የቤት መግዣና መስሪያ ብድር አቅርቦትን በማቃለልና ሌሎች ባንክ አገልግሎቶችን በመስጣት ለባለ አክሲዮኖች ጠቀሚያንና ዘላቂ ትርፍ የሚያስገኝ ባንክ መግዛት የሚቻለው የአክሲዮን መነሻ ከ200 ብር ጀምሮ ነው የአክሲዮኑ 25 በመቶ በቅድሚያ ይከፈላል አክሲዮኖቹ በኢትዮጵያ ንግድ ባንክ በዘመን ባንክ በህብረት ባንክ በአማራ ባንክ በዳሽን ባንክ በፀሐይ ባንክ በወጋገን ባንክ በኦሮሚያ ኮርፖሬቲቭ ባንክና በአቢሲኒያ ባንኮች በመሸጥ ላይ ነው ለተጨማሪ መረጃ አትላስ ፕላቲኒየም ፕላዛ አራተኛ ፎቅ ይምጡ ወይም በስልቅ ቁጥር 0904151411 ይደውሉ ወይም ኦቪድ ቤቶች ባንክ ኮም ላይ ያገኙናል ሕልሞን ይኑሩ ሀብት ይፍጠሩ ኦቪድ ቤቶች ባንክ አክሲዮን ማኅበር በምሥረታ ላይ ቤተ ኢሳግ ቤቶ ነው የትናንት ታሪኮ ለዛሬ ማንነቶ የመሠረት ድንጋይ ነው ትናንትን ባይሻገሩ ዛሬ ላይ ቁሙም ነበረ ውድ አድማጭ መልካቾቻችን እስቲ በቤተ ኢሳቅ ጓዳ ተገናኝት እንወያይ ትናንት የተናደዱበትን መፈጠረውን የጠሉበትን ቀን እናስበው ተስፋ ባለመቁረጦ ባደረጉት ተጋድሎና በእግዚአብሔር ቸርነት ያንን ክፉ ጊዜ አልፈው ዛሬ ላይ ሰዎች ሊመሩበት ይችላሉ ብለ ያመኑበት ታሪክ አለ ወደ ኢሳ ጓዳ ብቅ ብለው እንወያይበት ትናንትን በዛሬ መነፅር እንይበት ቤተ ኢሳ ሊያወያዩን የወደዱት የሚያስደስት የሚያሳዘን ገጠመን ካሉ ይምጡ እንወያይበታለን